Mazinanha. Kafedros zaman tablenen asmarit, zaman takayro bilunum azmarit, asmarim azmari len yasma çinom, vanna ota baba çinizmin mas desetnom, vanna ota baba çinizmin mas desetnom. Azmarinet kolajucu yorras omuyano. ከልጅነቱ አንስቶ የሚጫወተውን ማሲንቆን ከወላጆቼ ነጥዬ የማላየው ህይወቴ ነው የሚለው የዛሬው እንግዳችን ደጀን ማንችሎት ዓለምን የዞርኩበት ደስታን ያገኘሁበት በሚለው በዚህ ባህላዊ የሙዚቃ መሳሪያ እውቅና ካተረፉት ኢትዮጵያውያን ሙዚቀኞች አንዱ ነው። ጤና ይስጥልኝ አድማጮቻችን እንደምን ሰነበታችሁ? የዛሬው የመዝናኛ ዝግጅታችን ደጀንንና ሙዚቃዎቹን ያስተዋውቀናል። አብረን እንቆይ። ማሲንቆ ተራሱ አምስት መስቀል አለው። እንጨቱ ከዋንዛ ጭራው ከፈረስ ነው። አንጻኝ የምትኖር እንደላል ይበላ። የፈረስ ጭራዬ ሰርታ ልታበላ። ላዬ በላዬ ላዬ በላዬ ላዬ በላዬ ሁሌ ለዘላለም ያስደሰተችኝ አራቱን ቅኝቶች እያጫ ወተችኝ አብሮ ማደግ መልካም ለዚህ አበቃችኝ ዓለምን በሙሉ ይዋ አሳይ። ካደመጣችሁት ደጀን አዝማሪንና ማሲንቆን ካወደሰበት ዘፈኑ በተጨማሪ ሌሎች ዘፈኖቹም በቆይታችን ተካተዋል። በአዝማሪነቱ በጣም እንደሚኮራ የሚናገረው ደጀን አሁን ታዋቂ የሆነበትን ሙያውን የወረሰው ካዝማሪዎቹ እናትና አባቱ ቢሆንም በሙያው ለመግፋት ምክንያት ሆኑኝ የሚለው ከርሱ የቀደሙትንና ከመካከላቸው የስጋ ዝምድና ያለውን አንጋፋዎቹን ማሲንቆ ተጫዋቾችና ታዋቂ ድምጻውያንን ነው። ወደ አዲስ አበባ ከመጣሁ በኋላ ይሄ ሙያ ወደ ጥሩ ደረጃ እንዳደረሰ ይረዳኝ። ማሲንቆ ከሚጫወቱ ሰዎች በጣም ትልልቅ ሙያተኞች የነበሩ የሙያ የማሲንቆ ታጠቅ ገብረወልድ፣ ደርባቦ አቡኑ፣ ጌታ መሳይ አበበ እነዚህ በጣም ትልቅ ሙያተኞች ናቸው። በተለይ እርጋዱ ባለ አጎቴ ነው። ደርባቦ አቡኑም አጎቴ ነው። ዘሬ ያዝማር ይዘ ነው። እኔ በአዝማርነቴ በጣም የመኮራ ሰው ነኝ። እና ፈረደ ጎላ የሚባል ድሮ የኃይለ ሥላሴ የቤተ መንግስት ማሲንቆ ተጫዋች የነበረ ሰው ነው። እሱ የአባቴ አጎት ነው። ዘመነ ብርሃኔ የሚባል አዲስ አበባ ውስጥ ከእሱ ቤት ነበር ስኖር የነበረው። እሱ ተቀብሎኝ ነው የኖርኩት ያሳደገኝ። እና ዘሮቻችን ጠቅላላ የሙዚቀኛ የዘፋኝ ዘሮች ነን። የተወለድንበት አካባቢ ብርቦክስ የሚባል የአዝማሪ መንደር ነው። ጎንደር ብርቦክስ ጠድ አካባቢ ነው። የምንግባባበት ቋንቋ ሁሉ ያለን ሰዎች ነን። ለምሳሌ አንድ ሰው ለማጫወት ስንፈልግ የቲንሸዬ የቺው ማለት ይህን ሰውዬ አጫዎቹ ማለት ነው። እንራሽ ማለት እንብላ ማለት ነው። እንዳም ማለት እንሄድ ማለት ነው። የቲሸዬ አይሞቅሰንም ማለት ይሄ ሰውዬ አይሰጠንም፣ ወደ ሌላ ቦታ ደግሞ እንሂድ፣ ወደ ቴላም አድባር እንዳም። እንደዚህ አይነት ቋንቋችን። መቼ ነው ይሄንን ቋንቋ የምትጠቀሙት? ይህን ቋንቋ የምንጠቀመው በመጠጥ ቤት ውስጥ ስንጫወት ሌላ ሰው እንዳይሰማን ስናጫወት፣ ሰውየው የማይሰጠን ከሆነ የማይጠቅም ከሆነ ወይ ደግሞ ርብሻ የሚያነሳ ከሆነ ችግር የሚፈጠር ከሆነ ለመውጣት ከፈለግን በራሳችን ቋንቋ ነው ተነጋግረን ቶሎ የምናመልጠው። ማሲንቆ ለአንተ ምን ትርጉም አለው? ምን ማለት ነው? ማሲንቆ ለእኔ ከልጅነት የጀምሮ ብዙ ህይወትን ያየሁባት፣ ብዙ ዓለምን ያየሁባት፣ የተደሰትኩባት፣ ቤተሰቦቼን ረድቼ ጥሩ ደረጃ ያደረስኩበት፣ እየረዳሁ ራሴን ህይወቴን ያኖርኩባት ስለሆነች ማሲንቆዬ ለእኔ ከእናቴም ከአባቴም ለይቼ የማያት አይደለችም። ማሲንቆ ለኔ በቃ ህይወቴ ናት። ከ9 አመት አንስቶ በትውልድ አካባቢው ማሲንቆ መጫወት የጀመረው ደጀን በ13 አመቱ ወደ አዲስ አበባ ሄደ። አዲስ አበባ በገባ በአመቱ በሙያው ለማደግና እውቅናን ለማትረፍ የበቃበት የያኔው አምባሳደር ቲያትር በኋላም ራስ ቲያትር የባህል ሙዚቃ ክፍል ሲመሰረት በማሲንቆ ተጫዋችነትና በድምጻዊነት ተቀጠረ። በስለት ያረዱት አይፈራገጥም፣ ተስፋዬ የጻፈው አይገለበጥም። ዘለብዬ ዘለብዬ
እንደዚህ ብዬ ኮሚቴዎቹ አንጨብጭበው በፈተና አሳለፉ። ራስ ቲያትር 10 አመት በቆየባቸው ጊዜያትም ከሙዚቃ ቡድኑ ጋር በበርካታ የሀገር ውስጥና የውጭ ጉዞዎች ተካፍሏል። ለ1977ቱ የኢትዮጵያ ድርቅ ዓለም ላደረገው እርዳታ ምስጋና ለማቅረብ ታዋቂ አርቲስቶች በተካፈሉበት በ1979 በተካሄደው የህዝብ ለህዝብ የሙዚቃ ትርኢትም ላይ ተካፍሏል። በዚህ ጉዞ 39 ሀገርና 48 ያህል ከተማ ለማየት መብቃቱን የሚናገረው ደጀን ከሁሉ ተደሰትኩበት የሚለው ግን የመጀመሪያውን የውጭ ጉዞውን ነው። ሊቢያ ሲሄድ በቃ በአይሮፕላን ሄጄ አላውቅም። ከገጠር ነው የመጣሁት ብዬሻለሁ። ከብዙ ሀገር የመጡ የአረብ ሀገር የአፍሪካ ሀገር ዘፋኞች ነበሩ። እና ገርብሻል በቃ በየረበት ሁሉ ብርድ ልብስ አዳዲስ ለሚሰጠን ሸሚዝ ራሱ አንዳንድ ብር ልብስ ሲሸጡ አንዳንድ ዲናር እና በጣም ብዙ ልብሶች ገዛን። ቪዲዮ፣ ቴሌቪዥን፣ ዲስኮ ሰዓት ኢትዮጵያ ውስጥ ለመጀመሪያ ጊዜ ዘን የገባ ነው። እኛ ነን ወደ 10 ሰዓት ምናምን ይዤ ገብቻለሁ። ያኔ በዛ ሰዓት ኢትዮጵያ ውስጥ ገባ አላሙዲን የነበርኩት አላሙዲን ግን የልጅነት ብር ስለሆነ ምንም አናውቀውም። እስከ 1980 ራስ ቲያትር የሰራው ደጀን ከዚያ ወጥቶ ታዋቂ ድምፃውያን ባቋቋሙት የጊዮን ሆቴል የባህል ሙዚቃ ባንድ ውስጥ መስራት ጀመረ። ከዚያን ጊዜ አንስቶም ከ330 በላይ በሚሆኑ ካሴቶች የወጡ ዘፈኖችን እንዲሁም ከ270 በላይ በካሴት የታተሙ መዝሙሮችን በማሲንቆ አጅቧል። ምንድን ነው ለዚህ ስኬት አበቃኝ የምትለው? የራሴ ጥረት ነው። እኔ ከእናት አባቴ ቤት ከብት ስጠብቅ ማሽላ ስጠብቅ ቁልቋል ጫካ ውስጥ ነው የሚገኘው እና ራሳችን ትንሽ እንጨት አድርገን የፈረስ ጭራ ትንሽ ካገኘን በጣም እድለኞች ነን። በዛች ማሲንቆ እየከረከርኩ ማሲንቆ ተምሬያታለሁ። ማሲንቆ ወይም ቤት ውስጥ እጅ አልገባም አባቴ ስለሚገርመኝ። ከተማርኩ በኋላ ግን ወደ ከተማ ገባሁ። በቃ ከዛ በኋላ አባቴ ሊያዘኝ አልቻለም። ከተማ ገብቼ መዝፈን ጀመርኩ። 10 ሳንቲም ነበረ 15 ሳንቲም ነው ሽልማቱ ያኔ 1966 67 68 በጣም አዘዞ ነበር የምዘፍነው። ትንሽ ሳንቲም ነበር። ያቺ ሳንቲም ደግሞ 1 ብር በሳምንት ውስጥ ካገኘች በጣም በጣም ብዙ ብር ነው። 100 ብር ነው። ደጀን በኢትዮጵያና ከኢትዮጵያ ውጭ አዝማሪና ማሲንቆን በተመለከቱ የተለያዩ ጉባኤዎች ላይ በእንግድነት ይጋበዛል። ጀርመን ውስጥ በተለያዩ ከተሞች በተካሄዱ 3 መሰል ጉባኤዎች ላይ ተገኝቶ ልምዱን አካፍሏል። ታዳሚዎችንም አዝናንቷል። ፍራንክፈርት፣ በርሊን፣ ሙኒክም ያላችሁ፣ ሃምበርግ፣ ሃኖቨር፣ ደርስደን ያላችሁ በሬዲዮ ጣቢያ ዲዲአር ድራይ ላይ በአማርኛ ቋንቋ ይሰማል ድምጻችሁ። መላየ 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 መላየ። ደጀን ከዛሬ 10 ዓመት አንስቶ እስራኤል ነው የሚኖረው። እስራኤል ሀገር በራብሌ ከተማ ነው የምኖረው። ለቴላቪቭ 15 ደቂቃ መንገድ ናት። ለኢየሩሳሌም ደግሞ 30 ደቂቃ ናት። ቀን ቀን የምሰራው የእስራኤል ኤርፖርት አየር መንገድ ውስጥ ነው። ሐሙስ እና አርብ ደግሞ በጣም ብዙ ማሲንቆ የሚማሩ ወደ 25 ተማሪዎች አሉ። ማሲንቆና ክራር የሚማሩ እነሱም ደግሞ ሐሙስ እና አርብ ከሰዓት በኋላ ቦታ የለኝም። ማሲንቆ መማር በጣም ፍላጎት ስላላቸው ሁሉንም በየመኪናቸው ውስጥ ወይም ደግሞ መናፈሻ ውስጥ ብዙዎችን አስተምራለሁ። ለምን ሙያዬን ጥዬ መሄድ አልፈልግም። ብዙ ተምረው ሙያችንን አስተላልፌ ባልፍ ደስ ይለኛል። ደጀን በሚወደው ሙያ ተሰማርቶ እስካሁን መዝለቅ በመቻሉ ደስተኛ ነው። ከዚያ በላይ የምደሰተው ግን ቤተሰብ በመመስረቴና ልጆች በመውለዴ ነው ይላል። ደጀን ባለትዳርና የ4 ወንዶች ልጆች አባት ነው። ለደጀን መልካሙን ሁሉ በመመኘት ለስንብት በተጫወተልን በዚህ ዜማ የምለያችሁ ሂሩት መለሰ ነኝ። ደህና ቆዩ። ለምን አፍንጫዬን ጠላ ሸተተው ጠላ ሸተተው ከቤት በጠን ሰቴን ማረጌን ስተው ማረጌን ስተው ማረጌን ስተው ግድግዳ ማገሩን እንጨት ሳይቆምለት እንጨት ሳይቆምለት እንዲህ ባፈር ብቻ ይሰራል የሰው ቤት ይሰራል የሰው ቤት ይሰራል የሰው ቤት።